ጤና ይስጥልኝ የፈንታሌ ሚዲያ ቤተሰቦች፣ እንደምናረፈዳችሁ እንደምንዋላችሁ። በግል ጉዳይ እንግዲህ ባጋጠመኝ ችግር 189 ቀን በኦንላይን ላይ አልነበርኩም። ስለዚህ ያው ሰው የሚገጥመው አይነት ችግር ነው። ስለዚህ በዛ ትረዱናላችሁ በሚል ተመልሰን ተከስተናል። ጉዳዩ እንግዲህ ካላለቀ ደግሞ እንደዚህ አይነት አጋጣሚዎች ሊፈጠሩ ይችላሉ። ለዚህ ነው አንዳንዴ ተቋም አንድ ሚዲያ እንግዲህ አንድ ምግብ ቤት በአንድ ቺፍ አይመራ የሚባለው ለዚያ ነው። እና እንደ ተቋም ለመገንባት የተለያዩ ጥረቶች እያደረግን ያለንበት ሁኔታን አግዙ የምንለው እንደዚህ አይነት ነገሮች እንዳይፈጠሩብን እንደ ተቋም ለመቀጠል ነው። ስለዚህ የዛሬ ዝግጅታችን እንዳያችሁት እዚህ ላይ ከጉዳይ ትንሽ ራቅ ስላለን ሰብሰብ አድርገን የእኛንም ሰይ በተመለከተ በተለይ አንዳንድ ከባድ ምልክቶች ደግሞ መጥተዋል። ከዚህ ፊት መሳይ የነካካው አይነት ጅምላ ጨራሽ የሆኑ መልእክት የሚያስተላልፉ ነገሮች የታዩ ነው የተስተዋሉ። አዲሱ መሳይም ተከስቷል። በጉዳዩም ሊያናገርኳቸው ሰዎች አሉ። ስለዚህ ጠቅለል አድርገን የስዩም በታየ ላይ እንግዲህ በእርግጥ በሰሞኑን ባልኖርም ግን ከቪዲዮችን ሩቅ ቦታ ነበርኩ እና እከታተል ነበረ እና አብዛኛው ሰው ያው ስዩም የታዬ ወገና ደጋፊ መስሎ ብዙ ቪዲዮ ሲሰሩ አይቻለሁ እና ምን ያህል ግን ታዬ ላይ አደገኛ ነገሮች እያደረገ እንደሆነ መገንዘብ ለሚችል ሰው እሱንም ለማሳየት አለ። ይህን ጠቅለል አድርገን እናሳያቸዋለን። ከእኛ ጋር ሆኑ። ቻናላችን ላይክ ሰብስክራይብ ማድረጋችሁን አዘንጉ። እንግዲህ አንድ ሁለት ተጨማሪ አድማጮች እስከምናገኝ ድረስ አብረን ቆይ። ተመልሰናል። የዚህ ላይ እንደምታዩት እንግዲህ መጀመሪያ እንትኑን እንመልከተውና ችኛዋን ሪሞቭ እናደርግና የዜናዎቹን እናስቀድም እስቲ። በተለይ የግብፅ ዜና ግብፅ ዛቻም ውስጥ ከፍተኛ ዛቻ እያሰማች ነው እንደምትመለከቱት። እና ግብፅ ምን ልታስከትል ትችላለች የሚባለው ነገር ያው አልሲሲ ምርጫ እስከሚመረጥ ነው። የናይልን ጉዳይ በጣም አጧጥፎት የነበረው ናይል ኦልሬዲ ወይም የህዳሴው ግድብ ማከራከሪያው ከእጃቸው ከወጣ ቆይቷል። ግብጾች አንድ እጃቸው ላይ ያለ የእኛን የውስጥ ሰላም ማወክ ነው፣ በሚፈልጉት አቅጣጫ ከማተራመስ ውጪ። እሱም ቤኔፊት የለውም፣ አክቹዋሊ የሚያገኙት ነገር የለም። ምክንያቱም በሶስት ሂደት ግብጾች ተበልተዋል። አንደኛው በጠቅላይ ሚኒስትር መለስ ዜናዊ ነው። እሳቸው ምንድን ነው ያደረጉት? በይፋ አብረን እንስራው ብለው ጥያቄ ያቀርባሉ። በወቅቱ ግብጾች እጅግ እብሪት ላይ ኢቨን ሱዳኖች ስለነበሩ ጥያቄውም ሊቀበሉ እንደማይችሉም ነባራዊ ሁኔታ ያሳይ ነበር። በእርግጥ እሳቸው በይፋ ይህን አቀረቡ። ከዛ ምን ሆነ? አብረን አንሰራም ማለት እኮ አይደለም፣ በጣም ነው የሳቁት። የማይሞከር ነው ብለው ምክንያቱም IMF እና ወርልድ ባንክ ነው የያዙት። የኢትዮጵያ ኢኮኖሚ ግድብ አይሰራም ነው፣ ግን በውስጥ አቅም የተገነባውን ኢኮኖሚ ግንዛቤ በትክክል መረጃ አልነበራቸው። ሁለተኛው 2015 ላይ ጠቅላይ ሚኒስትር ኃይለማርያም ደሳለኝ የሁሉም መሪዎች ስምምነት በሚል ካርቱም ላይ አልበሽር፣ ቀጥሎ አልሲሲ፣ አቶ ኃይለማርያም፣ ያ ምንድን ነው የጠቀመን? እዛ ላይ በኮንሰንሰስ ብቻ ውሳኔ እንዲተላለፍ ተደርጎ በተጓዳኝ ግን የህዳሴው ግድብ በምንም መልኩ እንደማይቆም በግልጽ ተቀምጧል። ኮንሰንሰስ ላይ እስከሚደረስ ውሳኔ በዛ ነው የሚተላለፈው። ደረሱም አልደረሱም ግን ግድቡ ምን ይሆናል? ይቀጥላል። ከዛ በኋላ ደግሞ አሁን በብልጽግና በጠቅላይ ሚኒስትር አብይ ደግሞ ግድቡ ውሃው በጣም ትርጉም ባለው ሁኔታ እንዲያዝና እንደውም አንድ ተርባይን እንዲሞክር ተደርጓል። ያው የተፈለገውን የታቀደውን ያህል ባይሄድም ማለት ነው፣ እንደተጠበቀው ነው ማለት ነው። ያው እንግዲህ ጦርነቱን ዋናው አንዱ ለመጓተት ማለት ነው። ስለዚህ የግብፅ ጉዳይ ይሄን ነው ይመስለው። ወደ ቀሪዎቹ ዜናዎቻችን ከመግባታችን በፊት መጀመሪያ አንድ ቪዲዮ ላሳያችሁ። ይሄ ቪዲዮ ምንድን ነው? የቀድሞ የሰላም ሚኒስትር አቶ ታዬ ደንደአ ትግራይ ላይ ያደረጉት ወይም በሚኒስትርነታቸው አንድ የንግድ ሁኔታን በተመለከተ የተደረገ ስብሰባ ላይ ያደረጉትን እንደ መንግስት ነው የሄዱት። እዛም የተገኙት እንደ መንግስት ነው። እዛ ላይ ያለው የጊዜያዊ አስተዳደር ነው። ግን ከዚህ አውድ ውጪ እነ ስዩም ተሾመ አሁን አብዛኛው ሰው የታዬ ደንደአ ወዳጅ፣ ለታዬ ደንደአ ተቆርቋሪ
እያረገ ነው ስዩም ያቀርበው ግን ለራሳቸው አጠቃላይ ግምት የስዩምና የታየ ደንዳን አይተን ያገሪቷን ተጨባጭ ሁኔታ በሁለቱ ንግግሮች መሃል ማየት እንችላለን። መጀመሪያ እስቲ ስዩም ምንም እንደሚል እናዳምጠው። በሙሉ ክርስቲያን ማርክ የሚያስቀምጥ ሆኖ ሳለ ምን ማየት ማልፈልግ ግን ተውኩት ከዛ በኋላ ነው የሚለው አንደውም ነገሮች ሰው እየተቀየረው የሚባል ነገር ማለት እሚሊቲ ላይ እንዶ እቺ ነገር አሁን ማዛዝ ነገር ማለትን ማለት ነው ይሄ እኔ በዛ ጦርነት ውስጥ እጄ ስለነበረበት ምናምን በጣም ይቅርታ ጠይቃለሁ እንደዚህ ይሄ ልጅ አሳብደውት ነው ምስኮታ ቆት ነው ወይስ ምን አርገውት ያይ ሰርተውበት ነው ነው ማለት ነው ታውራችሁ እንደዚህ እ ከዛ እሱን ካየ በኋላ የስናምሮም እንትን ጋር መውሰድ መንግስት ያለክነ ነበረበት ወይም እንደዚህ ያለ ነገር ወደዛ ነገር ውስጥ ሰውዬው እስኪገባ ከመጠበቅ ሁለተኛ ያኔ ችግር እንዳለ ብለው የሚያሳየ ነው። ሁለተኛ እዚህ ጋር አሁን ትናንትና የሚያወራው ነገር ስታየው እብድ ነው የሚመስልህ ነገር ስራው በዚህ ልክ እንትን እንደነካው ሰው ሲንገጀገጅ ሳየው በጣም በሰጪ በዚህ ማለት ከስልጣን በወረረ በሰከንድ ውስጥ እኮ ነው ኤቭሪ ዶት ስለማገመኝ ምን ለመሆን ነው? እሺ ይሄ የታየ ጉዳይ ነው። አዎ እዚህ ላይ እንዳያችሁት ይኸው መንግስት ሊያሳክመው ይገባ ነበረ። ያው እነስዩም አንድ ኮሜንት ስር ምን ይላል እንደስዩም ሁሉንም ሰው ዘርጥጦ ወደ ቤት መሄድ የሚቻል ከሆነ እንዴት ብልጽግናን አንወደው የሚል ኮሜንት አይቻለሁ ከዚህ ያስዩም ሁለት ወር ያልሞላ ነው የታሰረው ልክ እንደ ማንዴላ ወይም እንደ ሌሎች እንግዲህ ከኢቨን ትልልቅ ስር እንደ ታሰሩ ሰዎች ነው አጠቃላይ የትግሉን ባለቤት ከፍተኛ መስዋዕትነት በሱ እንደመጣ ኢቭን ከዚህ ቤትም ኦሮማራን እኔ መሰረትኩት እንግዲህ ብዙ ናሬሽን አይተናል ለውጡ ሲመጣ እንደ ጋዜጠኛ ደሞኛ ከየት ተነስቶ ይሄ ቦታ እንደመጣ ስትራክቸራሊ እናቀዋለን የህዝቡን እንቅስቃሴ እናቀዋለን ሲዩም የሚባል ማንም አያውቀው የታሰረው ሁለት ወርም አይሞላም የጻፋቸውም የተወሰኑ ጽፎች ናቸው በሱ ጽሁፍም የተገለበጠ መንግስት የሚገለበጥም መሄድም የለም ወደፊት አክቹዋሊ በጽሁፍ እንደ አንድ ኮንትሪቢዩተር ሊሆናል እንጂ አይሆንም ግን እንደ ዋናው ባለቤት አድርጎ ነው የሚያወራውና ዋናው መንጠልጠያው ምንድነው ጠቅላይ ሚኒስትር አብይን አይናገርም ከዛ ውጪ ስርዓቱንም ከአቶ ደመቀ ጀምሮ አንድ ሰው የቀረው ያላዋረደው የለም ኢቭን እዚህ ላይ ታየ ይልና አዳነች ለምን አትታሰርም ይላል በባስ ግጅ ይላል ገዱ አንዳርጋቸው ይላል ይጠራና አብይን ማስወገድ አለብን ብሎ በአደባባይ ተናግረው ይላል ይናገር ደሴ የት ነው ይላል እንግዲህ ወንጀል በመዋጮ ታየ ስለታሰረ የታየ አይደለም ኮንሰርኑ ይሄን ይዞ ይመጣው ማን ሊልከው እንደሚችል ግልጽ ነው ግን ምንድነው አንዳንድ ጊዜ የማትቆጣጠረውን አውሬ አታሳድገው ይባላል እኛ በደንብ አይተናል በሚዲያ እነሽ ስዩም በመሰሉ ምን ሲፈጸም እንደነበረ ምን ሲደረግ እንደነበረ የጦርነቱ ላይ ምን አይነት ኢነብለሮች እንደነበሩ እናቃለን ግን ታየ ደንዳናውን አንደኛ እዛ ሄዶ ትግራይ ሄዶ ጠይቋል ነው የሚለው ይቅርታ ይሄን ያነሳውት ነገር ምንድነው ታየ ያነሳቸው ፍሬ ነገሮች እዛ ላይ የተናገራቸው ነገሮች በስዩም በሽተኛ ነው መንግስት ሊያሳክመው ይገባ ነበር ነው ያለው። እንግዲህ ታያለውን እናይና ማን መታከም እንዳለበት በትክክል በሽተኛው ማን እንደሆነ እንለያለን። ታየ ራሱ ችግር የለበትም ይያልኩ አይደል? ታየም በግልጽ በነበረው ጦርነት ላይ 100% ተሳታፊ ብቻ ሳይሆን ጦርነቱ በከፍተኛ ሁኔታ ሲያቀጣጥል ነበር። አሁን ላይ ነገሮች ሁሉ ሱበት ረዳቸው መንገድ እንዳልሆኑ መግለጹና ማስቀመጡ ያይታየ ነው ግን በሽተኛ በሚል ገልጾ
መንግስት ሊያሳክመው የሚገባውን የነበረ ባለማሳከሙ ደግሞ አሁን በቀደም ላይ የደረሰበት አቋም መድረሱ መንግስት ተጠያቂ አድርጓል። በእርግጥ ታዬ መቀሌ ላይ የተናገረው በሽተኛ የሚያስብለው ነው ወይ ወይስ በሽተኛው ስዩም ነው መታከም ያለበት የሚለውን ታዬ ምን ነበር ያለው? እስቲ እናዳምጠው። አምስት አመታት የቃላትና ከሁለት አመታት ተጨባጭ አውዳሚ ጦርነት በኋላ ዛሬ በመቀሌ ከተማ ተገኝቼ ስለ ሰላም ለመናገር በመታደሌ እጅግ በጣም ደስ ብሎኛል። ይሄ ቀላል የሚመስላቸው በርካቶች አሉ፣ ግን በጣም ተሳስተዋል። ይሄ በጣም ትልቅ ትርጉም የሚሰጠው የታሪካችን አካል ነው። ጦርነት ቅድም ተነስተዋል በአቶ ሰፋ እጅግ በጣም መጥፎ ነው። ስለ መጥፎነቱ ከልጅነት እስከ ዕውቀት ሰምተናል። አሁን ደግሞ በተጨባጭ አይተናል። አሁን ላይ ሆኜ ስመለከት ትላንትና በመቀሌ ከተማ ዞር ዞር ብዬ አይቻለሁ። በአንድ ወይም በሌላ መንገድ የዚያ አደገኛ አስቸጋሪ ጦርነት አካል በመሆነ ጥልቅ ህመም ይሰማኛል። እውነት ለመናገር በአንጻሩ ግን እንደ ሀገርና እንደ ህዝብ በጦርነቱ ቅድም የተዘረዘሩት በጣም በርካታ ቁሳዊ፣ ስነ ልቦናዊ፣ ማህበራዊ፣ ሰብአዊና ፖለቲካዊ ጉዳቶች እጅግ ከባድ ቢሆኑም ፕሪቶሪያ ላይ በተፈረመው የሰላም ስምምነት ወንድማማቾችን ሲያበላላ የነበረውን አጥፊ እሳት ማስቆም መቻላችን ትልቁ ታሪካዊ ስኬት መሆኑ ሊሰመርበት ይገባል። ስለ ሰላም ስናስብ፣ ስለ ኢኮኖሚው እንቅስቃሴ፣ ስለ ግል ዘርፉ እንቅስቃሴ ማሰብ ያስፈልጋል። እዚህ ላይ ትኩረት መጀመሩ በጣም ትልቅ እውቅና የሚፈልግ ነው። በጦርነቱ ሰበብ ዘርፈ ብዙ ፈተናዎች በህዝቡና በክልሉ ላይ ተፈጥሯል። ችግር ከደረሰባቸው መካከል ደግሞ የንግድ ዘርፉ አንዱ ነው። ብዙ የንግድ ተቋማት ቅድም በተዘረዘረው በአቶ አሰፋ በተዘረዘረው መሰረት በጦርነቱ ምክንያት ስራቸውን ለማቆም ተገደዋል። ሳይሰሩበት የባንክ ብድር ሲቆጥርባቸው ከርሟል። ሰራተኞቻቸውን በተለያየ መንገድ አጥቷል። በክልሉ አሁን የተፈጠረውን ሰላም ለማጠናከር የንግድ ዘርፉን ማነቃቃት እና መደገፍ እጅግ በጣም ያስፈልጋል። በመጨረሻም አንድ መልእክት አለኝ ለሁሉም ኢትዮጵያውያን። አባቶቻችን የፈሰሰ ውሃ አይታፈስም ይላሉ፣ ያለፈ ገበያም አይከድም ይባላል። አሁን ምንም ያህል ቢያመን የጠፋው ሁሉ ላይመለስ ሄዷል። ከዚህ በኋላ ስለጠፋው ብዙ መፍሰስና መወቃቀስ ይጎዳን እንደሆነ እንጂ የተረፈውን አያድንም። ዋናው ቁም ነገር ካለፈው ስህተታችን ተምረን ለተሻለ ነገ መተባበር ነው። ሰላም ሰላም፣ አሁንም ሰላም ሰላም፣ ከሁሉም ይሻላል። እንግዲህ እንዳዳመጣችሁት ነው እንግዲህ ሰላም ሰላም፣ አሁንም ሰላም፣ ከሁሉም ይሻላል ብሏል። እዚህ ጋር ታዬን በሽተኛ የሚያደርገው እዚህ ጋር ስዩም እንደሚለው ወያኔን ይቅርታ ጠይቋል፣ ወደ ሆስፒታል መሄድ አለበት። እነዚህ ሰዎች ማን ነው የሚያሰማራቸው? ይሄ የነፃ ኦፒኒየን ጉዳይ አይደለም። አሁንም ለመንግስትም ይሁን ለሚሰማ ሰላም ለሚፈልግ ሰው እነዚህ ኃይሎች
የተራ ኦፒኒየን ስራ አይደለም። ሰዎች የፈለጋቸውን አመለካከት ሊይዙ ይችላሉ። ከሄዱበት ከተሳሳቱበት መንገድ ተመልሰው ዛሬ ልክ አይደለም ሊሉ ይችላሉ። ይሄ ዚፕ ነጥብ ላይ ምን አደረሳቸው? ያን መመርመር ማወቅ ትክክለኛ ካልሆነ በተጨባጭ ሁኔታ ማስረዳት አንድ ነው። ግን ከኮንቴክስትና አውድ ውጪ አውጥቶ አሁንም እንደዚህ አይነት ዲሁማናይዝድ ማድረግ ከሶሳይቲ መነጠል ከሰዎች አውድ ውጪ እንደዚህ አይነት ሽያጭ ያካሄዱ ማይጠየቁ ማለት ነው። አሁን ስዩም ከተጠየቀ ይልና ይዘረዝራል። ባለስልጣናት ለምሳሌ ኮማንደር ደምበላሽ 25 ሰው በስልክ አስደውሎ በሸኔ አስገድሏል ብሎ በነጻነት የሚኖር አንድ የአንድን ተቋም ኃላፊ በዚህ ደረጃ ወንጅሎ ስዩም ተሾመ ነው። እንደዚህ አይነት አካሄዶች ለግለሰብ የሚተው ለተወሰነ ሰዎች የሚተው አይደሉም። የታየ ኬዝ ላይ እየተረባረበም ያለው አሁን እሱ እኔ አላቅም በስዩም ያልተዋረደ አስተያየት ተሰጠበት አይደለም። የብልጽግና ባለስልጣን ይላል አቶ ሽመልስ የሚገርምኩ አቶ ሽመልስ ላይ በሚገርም ሁኔታ ነው። በእንደዚህ አንድ ሰው ኢቭን ራሱ እዚህም ላይ ይምላል እንደኔ አብቹን የሚወድ የለም እንደኔ ብልጽግናን የሚወድ የለም እንደኔ መከራ ያደረሰበት የለም ይላል። ጠቅላይ ሚኒስትሩ ማሳያቸው ስርዓቱና ስርዓቱን የሚያስፈጽሙ ከከፍተኛ እስከ ዝቅተኛ ያሉ የፖለቲካ ኃይሎች ናቸው። እነዚህ ናቸው ህዝብ ያስተባበሩ የጠቅላይ ሚኒስትሩ ገጽታ ማለት ነው። ጠቅላይ ሚኒስትሩ የግለሰብ ገጽታ ያላቸው ጠቅላይ ሚኒስትሩ እንደ ግንጥል ወስዶ ስርዓቱንም ያዋረደ የፈለገውን ሰው ያበሻቀጠ ማለት ነው። እንዲኖር በግልጽ የተፈቀደለት በሐላል የተፈቀደለት ከጠቅላይ ሚኒስትር ጽፈት ቤት ላይሰንስ ያለው ስዩም ነው። አንዱ ኮሜንት ምን አለ? እንደ ስዩም ነጻነት ከሰጠ እንደ ብልጽግናና ነው ድም ብሏል። ግን የስዩም ኦፒኒየንም አይደለም ከባድ የሆኑ አሊጌሽኖች ናቸው እነዚህ። አሁን ታየ ምንም ያለው ነገር የለም። ስቴት ሚኒስትር ነው፣ የሰላም ሚኒስትር ነው። እዛ ጋር ንግድን ለማነቃቃት ሰላም አንዱ ዘርፍ ነው። እንደውም ብዙ ድርጅቶች ተሳትፈው ነው ይሉት እሱም አይቷል። ዮድ ኢቭን የትግራይ ባለሀብቶች በአሁን ሰዓት ብሔራዊ ባንክ ጋር ቁጭ ብሎ እነ ኮሜርሻል ባንክ ጋር ቁጭ ብሎ ዋጋ ከፍሎ እንኳን የሚደራደርላቸው የትግራይ ባለስልጣናት ተዋል። የተበደሩት ብድር በምን መልኩ እንደሚሄዱ እኔ በጆሮዬ ነው የሰማሁት ከባለሀብቶች። ጊዜው አስተዳደሩ ራሱ እንኳን ይሄን የወደመውን አይ ከብሔራዊ ባንክ ከተለያዩ ባንኮች ጋር ተቀምጦ እንዴት ይካሄድበት የሚለውን አቶ ታዬ አሁን ይሄን ሁሉ ተደርጓል ነው ያለው። ግን ምን አለ? ሰላም ሰላም። ይሄ ግን ቀላል የሚመስላቸው አሉ። አዎ አሉ፣ እነስዩም ናቸው። ዛሬ የሚቀሰ ገና አሳያቸዋለሁ። እኔ አሁን እየተናገርኩ ያለሁት ጦርነት ይበቃል። አሁንም በትግራይ ክልልና በፌዴራል መንግስት መካከል የሚታዩ ነገሮች በተለይ ደግሞ አክቲቪስት ነን ብለው በመከላከያም ክብር ሽልማት ተሰጥቶናል የሚሉ ያላቸው ሚና እጅግ አደገኛ ነው። ያ የመንግስት ነው ወይ ወይ የራሳቸው ነው ከተባለም ኢቭን አቃቢ ህግ ሊከስ የሚችል ነገር ነው እየተሰራ ያለው። ያ ካልሆነ ግን አሁንም ሰላሙ የውሸት ከሆነ የምትነጋገሩት የውሸት ከሆነና ለሚቀጥለው ደግሞ ቀጣይ ጦርነት የምትዘጋጅ ከሆነ ያ አደገኛ ነው። እያየነ ነው። አይኤምኤፍ እና ወርልድ ባንክ ቀጭን ነገር ነው ያሰመሩት። አውሮፓ ህብረት፣ የአሜሪካ መንግስት፣ ስዩም ሲአይኤ እና ሞሳድ ይከታተሉኛል ብሎ ከማመን በላይ አደጋ ይፈጥርብናል ብለው እነሱ ከማመን በላይ እንደዚህ ነኝ ብሎ ከማመን በላይ በሽታ የለም። ይሄ ለራስ በሚሰጥ ግምትና እብደት ውስጥ መጦዝ ነው። ታዬ አይደለም በሽተኛው፣ መታከም ካለበት ስዩም ነው። የቅርብ ሰው ጋር ሞሳድ ሲአይኤ ምናምን ይላል እዛ እያወራ ወደ ውሃ ሊቀይሩት ይችላሉ ከፈለጉ። ግን በአሜሪካን የሚያል መንግስት፣ እስራኤልን በሚያል መንግስት ውስጥ ስዩም እዚህ ጋር ለዛውም እየተሳደበ ለሚያወራቸው ነገር ይሄ ነው በቃ መታመም፣ ህመም ይሄ ነው በቃ
honestly መታመም ማለት ይሄ ነው ህመም ነው ይሄ ልጅ ታዬ እኔ ሪዘርቬሽን አለኝ አሁን ታዬ ላይ ግን እዚህ ላይ በተናገራቸው ነጥቦች ላይ ሰላም ሰላም ኢቭን ከስብሰባው ላይ ለምን እርሱ ትለናል በደል አይረሳም ግን ይቅር ይባላል በህግ ይዳኛል የቋንቋ አጠቃቀም ነው ይችላል ለምን ደው ምረሳው እስከሚል ኢቭን ቻሌንጅ ገጥሞታል በዚህ ሚቲንግ ላይ ሄዶ ይቅርታም አላለም እንደ አንድ ሚኒስትር ያለፈው አልፏል ይወደፊቱን እንይ በህግ የሚዳኘው በህግ ይዳኛል ይቅር የሚባለው ይቅርታ የማይረሳው አይረሳም ተብሎ ይደረጋል ይሄ ግን መጨረሻ ላይ ሰላም ሰላም አለ ኢቭን የዚህ ጥፋት አካል መሆነ ይቆጨኛል ነው ያለው ሰው የሆነ ጊዜ ይመስለዋል ጠቅላይ ሚኒስትር አብይም ይሄ ጦርነት ባይካሄድ ይመርጡ ነበር ዛሬ ላይ ቢጠየቁ ስሙዝ በሆነ መንገድ ስልጣናቸውን ይዘው የዛሬ 5 አይደለም 10 15 ዓመት ሊሄዱ የሚችሉበትን እድል ይሄ ጦርነት ግዙፍ ሆነ አደጋ ይዞ መጥቷል እኮ ምንም ያውሻሽ አይደለም ትግራይ ክልልን በተሄዱ በጠይቋቸው የተለዩ አማራጮች ቢኖሩ የተሻለ በብስለትና በጣም ስትራቴጂክ ሆነ ቢፈቱ ብለው ይሄ ሁሉ ሰው ባልጠፋው ሊጸጸት ይሄ እኮ ሰውነት ነው የሆነ ጊዜ መስላል እልልት ገባ ትችላል ግን በዚህ ውስጥ መሳተፍ ታዬ ሄዶ ነው ያየው ስዩን እዚህ ቁጭ ብሎ በሚለቀቅለት ክራይ ከተማውን እየዞረ ታዬን የሚያመው ታዬ ሄዶ አይቶ ነው ኢንዱስትሪ የሚባል ኦልሞስት ከዘጠና በመቶ ወድሟል መሰረተ ልማት ወድሟል የውሃ አቅርቦት ተቀላላች እንትኖች ተበጣጥሶን ተብሎ የእርሻ ይሄ ሁሉ ባይሆን ይሄ ሁሉ ዳሜጁን ሲያየው በአንድም በሌላ ተሳታፊ መሆን ይዘጸተኛል ማለት እኮ ሰውነት ነው ሰው ደግሞ ከተዘጸተ ቀጥሎ ይሄ ነገር አገሩ ላይ እንዳይደገም ነው የሚሰራው እነስዩምስ ገናማ ሙቃሉ ገናማ ሙቃሉ አሁን መንግስት የሌለውን አንድ ቀጣ አንድ ወንጀል ያቀረ ለምን እንደሆነ ያሁን በምንም ኢንተረስት አለ እቺ አገር በቃት ምንም ስፔስ የለም ለጦርነት እዚህ አገር ላይ በአማራ ክልልና እኮ በፌደራል መንግስት እንዲቆም ዓለም ሁሉ እየተረባረበ ነው አንድ ሌላ ደሞ አኪዩዜሽን አሳያቸው እኔ አሁን የፈራው ምንድነው በትግራይ መንግስትና በፌደራል መንግስት መካከል ምን ስላለ ነው ግንኙነታቸው ምን ይመስላል ምክንያቱም እነዚህ በፊትም የጂኖሳይድ ኢነብለር ነበር ይሄን ማምነው ነው የሚሰሩት ነገሮች ስታዩ ግራ የሚያጋባ እስቲ ወደሚቀጥለው ሌላ ተሸላሚና እንደ ስዩም የት እንደተፈቀደ የፈለገውን ጽፎ ወደ ቤቱ መሄድ ደግሞ አንድ ላሳያችሁ ወደዚህ ጋር ለመልሰውና አሁን ናትናኤል ነው እንግዲህ ሁላችሁም ታውቁታላችሁ አንድ ጽሁፍ በማህበራዊ ሚዲያ ሰራይቷል እኔ አሁን አቴንሽን ማድረገው እዚህ ላይ ምንድን ነው? እቺ ሀገር ከዚህ በኋላ ጦርነት ይበቃታል ወይም ደግሞ የተፈጸሙ የተደረጉ ጉዳዮች ካሉ በተጨባጭ ከመንግስታዊ አካል ከጸጥታ ተቋማት ከፌደራል ፖሊስ ከጠቅላይ ሚኒስትር ቢሮ እነዚህ አሁን የመከላከያ ክብር ተሸላሚዎች ለብልጽግና ቅርብ ነን ባዮች ናቸው ያ መብት ነው ግን ኦኬ የአንድ መንግስት ወኪል ነኝ የሚል የአንድ ሀገር መከላከያ ክብር ሰጥቶኛል የሚል ሁሉን ነገር ኃላፊነት ባለው መልኩ ነው ማስተናገድ ያለበት አሁን ለምሳሌ ይሄን ዝም ብያር ላይ መጣሁት ናትናኤል ምን ብሎ ነው እንትን ያደረገው እዚህ ላይ እንደምታዩት ምን ይላል ናትናኤል አክቲቪስት ነው አክቲቪስት እንደዚህ አይነት የደህንነት ስራዎች በጣም በሚስጥር ሊሰሩ የሚችሉ ጉዳዮች ሊያገኝ አይችልም ሊመረምርም አይችልም
ግን ልዩ መረጃ ነው ያለው እንግዲህ ይሄን ከመንግስት አካል አቀረብኩን አንደኛ የመንግስት መረጃ በእንደዚህ አይነት የሶሻል ሚዲያዎች እየቀረቡ የሚሄዱ ከሆነ አደጋው ለመንግስት ነው ለማንም አይደለም እንደዚህ አይነት መረጃዎች ካሉ በትክክል መንግስት ሁለት ሰዓት ዜናም ከፈለገ በኢቲቪም በፋናም በምን ሊመጣ ይችላል ባለቤቱ ግን በነናትናኤል እየተለቀቀ የሚደረጉ ነገሮች አደገኞች ናቸው ለምሳሌ ምን እንደሚለው የፍሳ ማንጁስና የኮሎኔል ተወልደ ሸፍት ተጋለጠ ይላል ያማራ ባለስልጣናትን በአዲስ አበባ ውስጥ በማስገደል የኦሮሞና አማራን ህዝብ ወደማባራ ደመቃባት ውስጥ ለመክተት ታቅዶ ሲሰራ የነበረ ሁሉ ከውስጥ በተገኘው መረጃ ተጋልጧል ይላል ፍሳ ማንጁስ የቅማንትና የሸኔ ወጣቶች በገንዘብ በስልጣናና በተለያዩ ወንጀል ውጥን ፕሮግራሞች ከኮሎኔል ተወልደ ጋር ተቀናጅቶ ሲመራ የሚያሳይና የሚያረጋግጥ መረጃ በዝርዝር ተገኝቷል። የኦነግ ሸኔና የቅማንት ወጣቶችን ኮማንዶ ማሰልጠን አዲስ አበባ ደመሬት ሊያደርጓት ያቀዷት ሸርም ከሽፏል ይላል። ይሄ አደገኛ ወንጀላ ነው በነገራችን ላይ። ግን ዋናው ምንድነው? ፍሳ ማንጁስ ማለት በጊዛዊ አስተዳደሩ ባቶ ጌታቸው የጸጥታ ኃላፊ ተደርጎ ተሹሞ የሚሰራ ባለስልጣን ነው። ስለዚህ የማናቸውም የፍሳ ማንጁስ እንቅስቃሴዎች የግለሰብ ሳይሆኑ የጊዛዊ አስተዳደሩ ያቶ ጌታቸው ሊሆኑ የሚችሉት በዚህ ጽሑፍ። ስለዚህ ይሄን ጊዜው አስተዳደርና ከዛ በተነሳ የአማራና የአማራን ባለስልጣን በአዲስ አበባ ማስገደል ብሎ መጻፍ አሁን ይሄ ልጅ ይሄን አቃቢ ህግ ይሄን ጠርቶ ለምን እንደማያናግረው? ኦኬ ይሄ ከሆነ አቃቢ ህግ ጠርቶ የታል መረጃው? በምን ሰዓት ምን ሲያደርጉ የት ነው እቅዱ የት ነው የተደረገው ብሎ አይጠየቁም እነዚህ። ምክንያቱም የብልጽግና ቅርብ ነን ነው የሚሉት። ግን ከባዱ ነገር ብልጽግና ያልተረዱት ወይም የኢትዮጵያ ጸጥታ ኃይሎች ያልተረዱት ይሄ ባክፋየሩ ለነሱ ነው። ይሄ የሚያሳየው ይሄን ጽሑፍ ላነበበ ሰው በጊዜው አስተዳደሩና በፌደራል መንግስት መካከል ልዩነቶች እንዳሉ የሚባለውም ሰላም ውሸት እንደሆነ ነው የሚያሳየው። ፕላስ ለምንድን ነው የአማራን ባለስልጣን የሚገሉት? ለምን የኦሮሞን ባለስልጣን ለመግደል ብለው እዚህ ጋር ተጻፈ? ለምን የሶማሌን ባለስልጣን አይገሉ? ለምን የሲዳማን ባለስልጣን አይገሉ? ለምን የአማራን ባለስልጣናት መግደል አስፈለገ? ይሄን ነው ይሄ በጣም በጣም በሴራ የታጀበ ቀጣይ የደመረት ለማድረግ ፍላጎት ባላቸው ኃይሎች ለናትናኤል ተሰጥቶት የተለቀቀ መረጃ ነው። በጣም ሳድ በጣም አሳፋሪ በቃ ይሄ እውነት ነው ውሸት ነው? እኔ አቃቢ ጠርቶ ደውሎና ይሄን ለጥፋል። ምክንያቱም ይሄ መች ነው ታቅዶ ይፈረስ? ሁለተኛ የቅማንት ሸን የተመረጡትም ኃይሎች ውስጥ ቅማንት በአማራ ክልል ጋር እና በአማራ ፖለቲካ ነባራዊ ሁኔታ ውስጥ ያለው ሁኔታ ይታወቃል። ፒክ የተደረገው ሸኔም ይታወቃል። ግን የት ነው ያሰለጠኗቸው? የት አግኝተው? ሸኔ ቤቱ ጋር አልፎ ነው ትግራይ የገባው። ቅማንት ቤቱ ጋር አልፎ ነው ትግራይ የገባው። የሀገር መከላከያ እዛ ያለ ባለስልጣን ምን ሲሰራ ነበር? ይሄ ሊመለስ የሚገባ ጉዳይ ነው። ግን ይሄን የደመረት ሊያደርጓት ነው ማለት በጣም አደገኛ አኩዚሽን ነው። ግን እኔ ምንድነው ያረኩት ይሄን ነገር አይቼ፣ ምክንያቱም ከዚህ በፊት መሳይ መኮንን በርካታ ንጹሃን የትግራይ ልጆች እንዲገደሉ ከፍተኛው ሚና እኔ እኮ ያስቀኛል። አሁን እሱ ኢኖሰንት ሆኖ ዛሬ አዲስ አብዮት ለማዋለድ እና አምንን ሳይብን ያዞረኛል። በቃ አለመታደል እንደዚህ አይታ፣ ምክንያቱም አለመታደል ነው ምለው በቃ ይደብር ማለት እንዴት እንደ ህብረተሰብ በፈለጉ ሰዓት የመንግስት ደጋፊ፣ በፈለጉ ሰዓት የመንግስት ተቃዋሚ፣ በፈለጉ ሰዓት አክቲቪስት፣ በፈለጉ ሰዓት ጋዜጠኛ፣ ይሄን ሁሉ ድል የሚፈጥርለት ህብረተሰብ ውስጥ መጥቶ እኔ ስልክ አውጥቼ ነው የደወልኩት ከሰው ፈልጌ። ምክንያቱም ምንድን ነው መሳይ እንደዚህ አይነት ለጥፎ ከዚህ በፊት አሳይቻቸዋለሁ። ጃፓን አሜሪካ ስትሄድ ብሎ ለማጥፋት ጃፓኖችን አስራ ነው ብሎ ጠቅላላ የትግራይ ህዝብ አዲስ አበባ ተለቅሞ በየማጎሪያ ነው የተጣለው።
ከፍተኛ የሀብት መራቆትና ዘረፋ ጠቅላይ ሚኒስትሩ ሳይቀሩ የ89 የ80 ዓመት አዛውንት ሰብስባ አስገብተ መሮጥ መራመድ ማጀን የስኳር በሽተኛ ለዘረፋ እንጂ ይሄን አድርጎ አላርኩም ብለው ጠቅላይ ሚኒስትር አይለማ እንትና አብይ መጨረሻ ለበተደረገው ግምገማም እስከ መናገር ደርሰዋል። እንግዲህ ሉክ አሁን ይሄ ደወልኩ እኔ በስልክ ማለት ነው ፍቃድ ስላልነበረኝ እንግዲህ ሪከርድ በማይደረግ ሁኔታ እንደዚህ እንደዚህ አይነት ወጥቷል። ከዚህ በፊት እነ መሳይም ይሄን ጽፈው አጠቃላይ ህዝቡ እንዲፈጅ ተደርጓል። ዛሬም ይሄን እናንተ ኢንቮልቭመንት ካላችሁ ይሄን አድርጋችሁ ከሆነ አንደኛ ይሄን አድርጋችሁ ከሆነ ራሱን የቻለ ትልቅ ወንጀል ነው። ማስተባበል አለማስተባበል ብቻ ሳይሆን ሁለተኛ ካላደረጋችሁ ደግሞ ይሄን ነገር ማስተባበል ይጠበቅባችኋል። ይሄ ጉዳይ በእናንተ ብቻ ሳይሆን በንጹሃን ሌላ እነ መሳይ እንዳስጨፈጨፉት የትግራይ ነዋሪ በተለያየ ቦታ አደጋ ውስጥ ሊጥል የሚችል ጉዳይ ነው። ፕላስ ከአማራና ከትግራይ ጋር ደም ለማቃባት የታቀደ ጉዳይ እንዳለ የሚያሳይ ነው። እናንተ ይሄን ካላስተባበላችሁ እና ምንድነው ያለኝ እኔ ስራዬን እየሰራሁ ነው። አንድ እኔ የግል መንቀሳቀስበት የለም። ካለም የጊዜው አስተዳደሩ ፕሬዝዳንት አሉ፣ እሳቸው መልስ ሊሰጡ ይችላሉ። እኔ ግን ስሜን ለምን መጠቀም በዚህ ደረጃ እንደፈለጉ በዚህ ደረጃ ሊገለጽ እንደተፈለገ በእንደዚህ አይነት ሚሽን ጉዳዮች ውስጥ ለምን ሊያስገቡ እንደቻሉ እንኳን አላውቅም። በዚህ ጉዳይ ምንም እውቀቱም የማውቀው ነገር የለም። ለምን ስማችን ተጠቅመው ይሄን መግለጽ እንደፈለጉ ግን ያልገባኝ ነገር፣ እኔን እኮ መናገር ማለት ጊዜው አስተዳደሩ መናገር ነው። የጊዜው አስተዳደሩ ፕሬዝዳንት አቶ ጌታቸው ከጠቅላይ ሚኒስትሩ ጋር በተለያዩ ጉዳዮች እንደሚገናኙ እንደሚወያዩ እንደሚነጋገሩ ኢቭን ከዛም ጋር በጋራ የምንሰራው ነገሮች በጋራ እንሰራለን። ታዲያ ከዚህ ሰው አስታጥቀን አሰልጥነን አዲስ አበባ ሄደን የደም መሬት የምናደርግበት ግራውንድ እኔ አይገባኝም። ምናልባት ጊዜው አስተዳደሩ በራሱ ኦፊሻሊ መግለጫ የሚሰጥ ከሆነ እሱን አቶ ጌታቸውን ጠይቄ እነግራለሁ። ግን አዝናለሁ። በቃ ግን አሁንም አልገባኝም በዚህ ደረጃ ለምን መጻፍ እንደተፈለገ። እሱ ብቻ አይደለም፣ አንድ እኛ የምናነሳው ታዲያ ይሄን ካደረጉ ፌዴራል መንግስት ሄዶ ለምን አያስራቸው? ይሄ ከሆነ የፌዴራል መንግስት እና አቶ ደመላሽ ምንድነው ስራቸው? ስለዚህ ውሸት ከሆነ ደግሞ በእንደዚህ በመንግስታት በመንግስት በሁለት የክልልና ፌዴራል መንግስት አለመተማመን የሚፈጥረው ናትናኤል ማሰር ነው ወይ? ናትናኤል ማሰር ነው ወይ ጀነራሉ ማሰር ነው? ከዚህ ውጪ ህዝብ እንዳይተማመን በመሀል ሀገር መስተጋብሮች ተራርቀው ተበጣጥሰው ያሉት እንዳይጠጋገኑ ማድረግ ነጥሎ የአማራን ባለስልጣን አዲስ አበባ ድረስ በግልጽ እኮ የትግራይ ክልላዊ መንግስት አቶ ጌታቸው የሚመሩት እኛ በየትኛውም በኤርትራ የሚሆን በአማራ ክልል በሚደረገው ውስጥ ተሳትፎ የለንም። እሱ ብቻ አይደለም ደብዳቤ ማንጽፍም እኮ ብለዋል። መጨረሻ ላይ የተወላገደ እዚህ ግባ ወደዛ የማይባል ደብዳቤ ለመጻፍ ተሞክሮ የአፋር መንገድ ለመዝጋት ተሞክሯል በጸጥታ ኃይሉ። ይሄ ያኗኑሯል ወይ ነው? አንድ ሀገር አንድ ህልም ካለን አንድ መዳረሻ ካለን አንድ የሆነ ፖለቲካል ኢኮኖሚ እንመሰርታለን ካለን መተማመን፣ መተጋገስ፣ መቀራረብ፣ አብሮ መስራት፣ አብሮ መበልጸግ ነው የሚሻለው። አሁንም የተለያዩ የፖለቲካ ስራዎች እየተገባ ሀገር እንዳይተማመን ማድረግ ነው። ይሄ በግልጽ ሊነገር ይገባል። የአቶ ጌዲዮን ቢሮ ጠቅላይ አቃቤ ሕግ፣ የአቶ ደንበላሽ ቢሮ ናትናኤልን ጠርቶ መጠየቅ አለበት። ናትናኤልን ማረጋገጥ ካልቻለ ናትናኤልን በእንደዚህ አይነት በዲፋሜሽን ይሄ ዲፋሜሽን ብቻ አይደለም፣ በህዝቦች መካከል አለመተማመን፣ መጠራጠር፣ መስተጋብር ለመበጣጠስ መሞከር ይሄ ከፍተኛ ክራይም ነው፣ ወንጀል ነው። ብልጽግና አሁንም ደግመን እናገራለን፣ ማትቆጣጠሩትን አውሬ አታሳድጉት። ከብልጽግና ጋር ስንት የሚዲያ ኃይል ነበር? ብልጽግና በአራት በአምስት የሚቆጠሩት ነው የቀሩት በአሁን ሰዓት። ግን ያሳዝናል። እኔ ራሱ ስዩም ተሾመ በሉት ናትናኤል በሉት ስንት ዓመት ለመኖር ነው? ስንት ዓመት
ላይፍ ኢዝ ሾርት። ኢትዮጵያ ውስጥ ድሃ መሆን ደግሞ ብዙ የሚያሳፍር አይደለም። ምክንያቱ ሁላችንም ድሃ ነን። የተወሰነች የዕለት ወይ የወር ካገኘን ነው የምንኖረው። ምክንያቱም ያው አብዛኛው ሀገሪቷ ውስጥ በፖለቲካ በተለይ ካድሬ ዘረፋ የተሰማራው ነው እንግዲህ ከተማውንም ሲያጨናንቅ፣ ግን ነሰሰርሊ በዛ ደረጃ መኖር አያስፈልግም። የንጹሐን ህይወት ሊቀጥ በሚችሉ አጀንዳዎች ላይ ህዝቦች እንዳይግባቡ በሚያደርጉ ጉዳዮች ላይ በተለይ በአማራና በትግራይ ክልል መካከል የፈሰሰው ደም ይበቃል፣ የጠፋው ህይወት ይበቃል። ዛሬም እንዳይተማመኑ፣ ዛሬም ወደ ነበረ ሰላማቸው እንዳይመለሱ አክቲቪስት በሚባል ሽፋን ተራ ርካሽ የሆነ ክራይ ለመሰብሰብ አቅም ጉልበት ካለ ከበለጸጉ አገር መጥቶ ሰው አገሩ ላይ መጥቶ በሰላም የሚኖረውን ህዝብ አያጫርስም። እዛ ሰርቶ መበልጸግ ማደግ ይቻላል። ብዙ ሰዎች ሲለወጡ ሲያድጉ አይተናል። ነሰሰርሊ አብሮን የነረውን ህዝብ በማጫረስ ግን ሀብት ለማካበት መሞከር ግን የነውረተኝነት ጥግ ነው። በጣም ቆሻሻነት ነው። በቃ እኔ አላቅም፣ እኔ መንግስት ምን በእነዚህ እንደሚጠቀም እኔ አላቅም። አም ሶሪ ምን እንደሚጠቀም። ምክንያቱም መንግስትነት ትልቅ ነው፣ አቅም ነው፣ ጉልበት ነው። ከተሰራበት የፈለገውን እድገት ማምጣት በሚቻልበት አቅምና ደረጃ ላይ በእንደነዚህ አይነት አክቲቪስት በተባለ ሽፋን ህዝብ ላይ ፍጅት የሚጠሩ መጠቀሙ በጣም ግራ የሚያጋባ ነው። አንድ የመጨረሻ ደግሞ ትግራይ ውስጥ ደግሞ ሌላ ራሱን የቻለ ደግሞ አንድ ጉዳይ አለ። እስቲ እሱም በተመለከተ አንድ የመጨረሻ እስቲ ላቅርብና ወይ ሌላው እዚህ ጋር ደግሞ አሁን ደግሞ በትግራይ ፖለቲካ አዲስ ስታር እንግዲህ ስታርን ብሎ አናገም እንግዲህ የቀውስ ስታር ሆኖ የመጣል። አሁን መዘክር አባዲ አባዲ ዘሙ ልጅ ነው። አባትዬ ስብሰባ ይሰበሰባሉ። እሱ ሶሻል ሚዲያ ላይ የሚጽፋቸው ጽሑፎች አሉና እኔ እንኳን ብዙም በጉዳይ ላይ አስተያየት ግን እድገቶቹን ለማሳየት ነው። በነገራችን ላይ እድገቶቹን ለማሳየት ነው። እድገቶችን ለማሳየት ማለት ምን ማለት ነው? ያ ህዋት እንግዲህ ግምገማ ላይ ተቀምጧል። ጎበዞቹ ህዋትን ለማፍረስ አይሰሩም። ያው አንድ ፓርቲ ነው፣ በራሳቸው ተደራጅተው እነ ክብሮም የራሳቸውን ፓርቲ ባይቶናም እያሉ የሚችሉትን ህዋትም ያጠበበውን የዲሞክራሲ ስፔሱንም እሱንም እየተጋፉ እየገነጠሉ ተደራጅተው ጊዜ ወስደው እየሰሩ ያሉ አሉ። ሌላው የፓርቲ ላይ መንጠልጥ ያለ አሁን ጉባኤው ከተጀመረ በኋላ በጣም ስላዝናናኝ ነው። አሁን ይህን ባላቀርበው ደስ ይለኝ ነበር፣ ግን የመጀመሪያው ላይ የተሰራጨው ትልቁ ዜና የነበረው የ400 ሚሊዮን ብር ጠፍቷል። እንግዲህ ስብሰባ ላይ ግምገማው ላይ አይተውት መረጃ ስላለ አይተውት ከጨረሱ በኋላ ያዋጣቸው አዋጣቸው እንግዲህ የቃለ ጉባኤ በኋላ ጠቅለል ብለው የሚያወጡት ነው። ደግሞ ቁጥር ኮሚሽኑም ደግሞ አሁን ጉባኤ ጠርቷል። ለነገሩ ያ ከጠፋ በኋላ በሚዲያ ላይ ከፍተኛ ዘመቻ ተካሄደ እና እዛ ህዝቡም በጣም ግርታ ውስጥ ገባ። ማለት ግን የዓመት የሁለት ዓመት ወሬ ነው፣ በጦርነት ጊዜ የተካሄደ ነው ተብሎ ማለት ነው። ስብሰባው እንዴት እንዳለፈው እዛም ነበሩ እንግዲህ። ከዛ በመቀጠል እንግዲህ በየቀኑ በሚደረጉት የስራ አስፈጻሚ ስብሰባዎች ላይ የሚወጡት ስቶሪዎች በጣም አዝናኝ ናቸው። በጣም በተለይ መዘክር 13 ክፍል ብሎ የተመረጡ እውነቶች፣ እሱ የሚፈልጋቸው ብዙ እውነቶች እጁ ላይ ያሉ የሚፈልጋቸውን እያወጣ ለሚፈልገው የፖለቲካ ኃይል ድጋፍ ሲያደርግ ነበር። ያው እና በሌብነት የሚከስ ነበረ። ያው እንደሚታወቀ ያው እንግዲህ ምን ተብሎ ይነገራል እንጂ ቢራ ራሱ አንድ ቢራ ለምሳሌ መቀሌ ውስጥ የምታስታውስ ነው፣ በዛ ጊዜ 350 ድረስ አንድ ቢራ ሲሸጥ እንደነበር መዘክርም ያውቃል። እንግዲህ በደንቤን ማ ሲሸጥም እንደነበር እሱ ያውቃል።
እንግዲህ ዝም ብሎ ተራ ነገሮች እንግዲህ ይነሱ ብዙ ነገሮች አሉ በነገራችን ላይ ግን ዛሬ ይዞ የመጣው ከበፊቱ ለየት ያለ ነው ምንድነው ያለው ይሄን እንደምታዩት እንግዲህ አቦይ ስብሐት እንግዲህ የካንሰር ታማሚ ሆኖ አልጋ ይዘው ነው ያሉትና ማነች ማ ሞንጆሪኖን ለማስመረጥ ቅስቀሳ ላይ ናቸው የሚል ጽሑፍ ይዞ መጥቷል ደግሞ በጣም አዝናኝ ጽሑፍ ነው መቼም ነው ሰውየው ታሞ ካንሰር ነው እዚህ ያዙት ከዚህም ሲኬድ እንግዲህ የሜዲካል ነው መንግስት አይቶ የካንሰር ታማሚ መሆናቸውን አይቶ ነው ኢቭን ለመፈታታቸው እና አልጋ ይዘው ያሉ ሰውዬ እንዴት እንደሚቀሰቅሱና ፈትለወርቅን ሊቀንበር ለማድረግ እየተጉ ነው የሚል መረጃ በእርግጠኝነት ይዞ አሰራጭቷል አሁን ጥያቄው ለምን አሰራጭ አይደለም ምንድናቸው እንደዚህ አይነት ግቦች ምንድነው ፍላጎቱ ምክንያቱም ስብሰባ ላይ መድረክ ከተፈጠረ በኋላ መድረኩ ላይ ሰው ነጥሮ መውጣት ነው በየስብሰባው ማከል አሁን ትልቁ ጥያቄ ህዋትን የማዳን ያለማዳን እዛ ላይ የሚገመገሙት ያለመገምገም የመደገፍ ያለማደገፍ የመደገፍ አይደለም ያ እንግዲህ እዛ ያለ የፖለቲካ ኃይል እዛ ያለ የመምረጥ አቅም ያለው ሰው ጉዳይ እንደሆነ ይገባናል the point ግን ትግራይ ውስጥ ከዚህ የገዘፈ ችግር አለ ህዝብን አጠቃላይ ግርታ ውስጥ ብዥ ወደኋለ ጉዳይ ውስጥ ከመክተት ለምንድን ነው ሰዎች የማይታቀሙት ይሄ ነው ለምሳሌ አሁን ድርጅቱም ሊፈርስ ነው መፍረስ አፋፍ ላይ ነው ምናምን ይሄ አሁን ሲበዛ ምን አረገ የኮሚሽኑ አንድ ባንድ ለቅሞ የቁጥጥር ኮሚሽኑ ይዘውጣ ኦኬ ህጋዊ ቦዲ ነው ህጋዊ ቦዲ ከሆነ በኋላ ምን እንደሚደረገው የዚህን ህጋዊ ቦዲ ውሳኔ ሂደቶችን መጠበቅ አሁን መዘክር ያረጋቸው ያሉት ከመጀመሪያው ጀምሮ ማለት ነው ግልጽ ነው ማን እንደሚደግፍ መብቱ ነው መደገፍ ግን የሚደግፍበት መንገድና ሂደቶች ግን አጠቃላይ ህዝቡን በጅታ ውስጥ የሚጥሉ በተጨባጭ አሁን አንድ የካንሰር በሽተኛ አልጋ ላይ ያለ ትግራይስ በመንደው በስልክ እየደወሉ ቅስቀሳ ያደርጉት ሞንጆሪኖን እዛ ውስጥ ያለ እነሱ የሚደግፉት እኮ ኃይል አለ እዛ ውስጥ መዘክር የሚደግፈው ኃይል ታወቃል መብት ነው እሱ ለልቃወም አልችልም ግን እዛ ማስቆም የሱ ኃይል ማስቆም ይችላል አንድ ግን ምንድናቸው እንደዚህ አይነት ፍላጎቶች ሪሊ አጠቃላይ ህዝቡ ከገባበት ችግር ለማውጣት የሚከዱ ናቸው ወይስ አጀንዳ ናቸው ኢል ኢንቴንሽን ባለው ሁኔታ ነው የሚሰሩት የሚሉትን መጠየቅ ተገቢ ነው ከሚል ነው ይሄን ጉዳይ ማነሳው ነው ወይስ በስብሰባው ሂደት አለመደሰት ወይም በስብሰባው ሂደት ይቀጥላሉ ይባረራሉ በሚል ኦፊሻል የተነገረ የለም በውስጥ እንግዲህ የሚያቆት ነገር ካለም ያ ደግሞ የፓርቲው ውሳኔ ነው ትግራይ ውስጥ ሌላም ፓርቲ አለ እሱ ብቻ አይደለም ሌላም ፓርቲ መስረት ይቻላል እሱም አማራጭ አለ ያ ፓርቲው ላይ ሊወስን የሚችለው ማን ነው ህዝቡ ነው ግን አሁን ከፍተኛ ረሃብ አደጋዎች ባሉበት ሁኔታዎች እንደዚህ አይነት የፖለቲካ ሴራዎች አጠቃላይ ክልሉ ላይ መርጨት ለማን ነው ይሄን ከዚህ ቤኔፊት የሚያደርገው ማን ነው ለምሳሌ ባይቶናን ማጠናከር ይቻላል አንድ ሌሎችን ፓርቲዎች አሉ አረና አለ እዛ ላይ ተሳታፊ ሆኖ አንድ ፓርቲ አላሳካለው ማሳካትና ምርጫ መውሰድ አንድ ነው አንድ የካንሰር በሽተኛን አንስቶ የክልሉ ዋና የምርጫ ለዛውም እንትናን ለማስመረጥ እየተፈለገ ግልጽ ነው ብሩም ሲባል ሞንጆሪኒ ምን አይነት ሰትዮ እንደሆነ በነገራችን ላይ ቀይቱን ጥቁር እንደሆነ አላቃተም እኔ አይቻትም አላገኝ በዮቴሬ በቲቪ ምናምን ነው አይቻትም አቀው ግን እንደዚህ አይነት አሁን ይሄ ልክ የውጭ የፖለቲካን ኢንቫይሮንመንቱን ማመስና ፓርቲ ውሳኔዎች ለመስጠት በጣም የተለያየ ነው ብዙ ነገር ይጽፋል ግን አሁን ነገሮች እንደዛ ሲሄዱ ኢል ኢንቴንሽንና አጠቃላይ ህዝቡንም ኮንፊዥን ውስጥ የሚጥሉ እጅግ አደገኛ አካሄዶች ናቸው እነዚህ እኔ መጨረሻ ላይ እስቲ እኔ አላቅም እሱ ውሸት ነው እውነት ነው ይበላል አላቅም
አንዱም እንዲሁ ዲስከስ እናደርግ እንግዲህ ላንጋኖ የኢንቨስትመንት የወሰደው ቦታ አለ እና እሱን አርፎ ቢያለም አይሻልም ወይ? ፖለቲካውን እዛ ቀውስ ውስጥ ወይ የሆነ ቲፎዞ ሆኖ ወይ የሰው አጀንዳ ይዞ አጠቃላይ ያለውን የሌለውን ነገር እየጻፈ እውነትና ውሸት መሆኑን ከአባቱ ማጣራት ይችላል። እንግዲህ የተሰጠውን የኢንቨስትመንት ቦታ ማልማትና አገሪቷንም ጠቅሞ የመዝናኛ ማዕከል ከሆነ የሆነ ውጭ ከረንሲን ቢያመጣ አይሻልም ወይ? እንደዚህ አይነት አጠቃላይ ህዝቡን ቀውስ ውስጥ የሚጥል ፖለቲካ ፓርቲን ውስጥ ለመበተን የሚደረጉ እንቅስቃሴዎች ከሚሳተፍ በዛ ላይ የተመረጡ እውነቶች ከብዙ እውነቶች እየለቀመ እሱ ለሚፈልገው ፖለቲካ ማስኬጃ ከመሄድ ወይም ደግሞ አባልም ሆኖ መታገልም አማራጭ ነው። ለዚህ ነው ህዝቡ ከፍተኛ ችግር ውስጥ ነው ያለው። እንደገና ፖለቲካውን የማመስ ማመስ ብቻ አይደለም፣ የሚመስሉ የማይመስሉትም እያመጡ እንዲህ ከማድረግ እነዚህ ነገሮች ቢስተካከሉ ጥሩ ናቸው የሚል ነው። ቢታረም ጥሩ ነው፣ ምንም አይጠቅምም። ፖለቲካ ፓርቲ መድረክ ላይ አሸንፎ ይወጣ ይውጣ። እንግዲህ አላቅም። ያው ጓደኛዬም ዘሪሁን ራሱ ኢንተርቪው የሰጠባት ቀን የመረጠባት ቀን የማና የማ ግምገማ ላይ መጥቶ ግምገማ አስተያየትና አድቫይዝም ዘሪሁን ሲሰጥ አይቼ ይህ ስማርት የሚያደርገውን ያውቃል። ግን የተሻሉ ነገሮች ቢደረጉ የሚል ነው። ኢንተርቪውን እኔ እንዳልኳችሁ 8-9 ቀን አልነበርኩምና የእሱንም ኢንተርቪው ከዚህ በፊት የሰጠውንም አየዋለሁ በራሴ በዚህ በፈንታሌ ላይ። ግን ምንድን ነው ዘ ፖይንት ኢዝ ዘሪሁን ያመጣዋለ የተራማጅ የተቸንካሪ ሽማግሌ ምናምን የሚለው እኔ ከዚህ በፊት አውርተናል። እኔም ማምነው ማለት ነው እድሜ ፊዚካል አይደለም፣ የ45 እና የ70 ዓመት አይደለም፣ እድሜ የ35 እና የ50 ዓመት አይደለም። እድሜ አንድ ሰው በስልጣን ላይ የቆየበት ጊዜ ነው እድሜ የሚባለው። የተዘጋጁ የበቁ ወጣቶች አሉ፣ በስም አይዘረዝርም ዘሪሁን። በጣም ግልጽ ቢያደርጋቸው ጥሩ ነበር። ከዛ በላይ ግን ብዙ ያላቸው አለ። ኤንዌይስ እሱም በራሴ ፕሮግራም ነው የምመጣው። ግን ኢንተርቪው የመረጠበት ዕለትና የነበሩ መተጋገሎችን ሳቅ ስለነበረ በጣም ሰርፕራይዝ ዶኛለሁ። ግን ስማርት ምንም እንግዲህ የእሱ ምርጫ ነው፣ ዲቴል ውስጥ መሄድ ባይጠበቅም ማለት ነው። ስለዚህ ትግራይ ውስጥም ያለውን ፖለቲካ አጠቃላይ ላንድስኬፑን ለመበረዝና ለመበጥበጥ ከፍተኛ እንቅስቃሴዎች አሉ ነው የዛሬው መልእክታችን። ይሄ ግን ለትግራይ ህዝብ አይጠቅምም፣ ለገዢው ፓርቲ ብልጽግና አይጠቅምም፣ ለአጠቃላይ ኢትዮጵያ ህዝብ አይጠቅምም። በተናጠች በተራበች በወደመች ትግራይ ውስጥ ማንም አሸናፊ ሆኖ ሊወጣ አይችልም። እንግዲህ ዘመድ መዘክር እስከሚያረጋግጥልን የተንጠለጠለ እውነት እናደርገውና አሁንም አድቫይዝ የምናደርገው ግን ላንጋኖ ለኢንቨስትመንት በወሰዱ ቦታ ቢያለማ ትግራይንም ይጠቅማል፣ የፌዴራል መንግስቱንም ይጠቅማል፣ የሰጠውንም አካል ይጠቅማል። ምክንያቱም በአሁኑ ሰዓት እጅግ አልሚ ባለሀብት ነው የሚያስፈልገው እንጂ ማተራመስና በካይነትማ በየቦታው እኮ ነው ያለ። ግን የፈለገውን የመደገፍ መብቱ ግን ህገ መንግስታዊ መብቱን እሱ ማንም ሊነካው አይችልም ማለት ነው። ስለዚህ የዛሬ የነበረን ይህ ነው። አንድ ተጨማሪ ዜናዎች አሉ፣ በጣም የሚያሳዝን እሱ ነው። እሱም ምንድን ነው እዚህ ላይ በጣም አይደለም ይሄ ሳይሆን የተወረዘት እዚህ ጋር እንግዲህ ያው በጣም ረጋ ብሎ ተረጋግቶ ነበር የሶማሌ እና የአፋር ክልል ኬዝ፣ እና አሁን ደግሞ ግጭት ተፈጥሯል የሚል ነገሮች እየሰማን ነው። ይሄን ነገር ውሎ ሳያድር መፍጠን መቻል አለብን። ለረጅም ጊዜ ጸጥ ብሎ ነበር፣
ጥሩ ነው። አሁንም በዛ ነው መቀጠል ያለብን። ምክንያቱም በዞን 6 ነው ጋሪና በተባለ ወረዳ ነው እንግዲህ ግጭት ተከስቷል ይባላል። በቂ ግጭት አለ ኢትዮጵያ ውስጥ በቂ። ስለዚህ ይሄ ወደ ላርጅ ስኬል ከመሄዱ በፊት መረባረብ የግድ ነው። በአፋርና በሶማሊያ ያሉትን አመራር ተጭነን ማቆም መቻል አለብን። ይሄ አደገኛው የምስራቅ ፍሮንት ነው። ኢትዮጵያ እንደውም በረጅም በታሪኳ ከፍተኛ አደገኛ ኃይል ሊመጣ የሚችለው ከምስራቅ ነው መጥቶ የሚያውቀው። አሁን ደግሞ ሪሌቲቭሊ በአንጻራዊነት አሪፍ በተረጋጋ ሁኔታ አብዲሌ ከመጣ ጀምሮ በጣም የተረጋጋ ጸጥታ ሁኔታ ነበር። ሙስጠፋም የተሻለ ጸጥታ እንግዲህ ሁኔታዎች እየተመለከትን ነው። እነዚህ ነገሮች መቀጠል በአፋርም እንደዛ። አሁን ምንድን ነው ድንበሮቻችን ሁሉ ልንከፋፍት ነው ማለት ነው። ከዚህ ጀርባ ደግሞ ማን አለ? አውሬው አልሸባብ ነው ያለው። ምስራቅ ላይ የምናባክናቸው ማናቸውም ጠጠርና ድክመቶች ለአልሸባብ በር ነው የምንከፍተው። ስለዚህ እዛ አካባቢ በጣም በተጠናና በተደራጀ ሁኔታ ይህን ፈጥኖ መቆጣጠር ያስፈልጋል። ቀውስ ነው እንዳለ። አሁን የሶማሌ ተመልከቱ፣ ወታደሮች እየለቀቁ እየወጡ ነው። አሁን የሞቃዲሾን አየር ማረፊያ ወደብ ነው የቀረው፣ ዋናው እሱ ነው። የወደቡ ታውቃላችሁ እንግዲህ፣ ዘራፊ ቡድን እዛ ነው ያለው። አየር መንገዱም እንግዲህ ትልልቅ እንግዶች የሚቀበል ነው፣ የዓለም አቀፍ ሜዳ ነው። እሱ ነው የቀራቸው አስረክበው ለመውጣት። ሌላውን እያያዙ ነው። አልሸባብ ደግሞ እኛ ጋር የደቀነውን እያየን ነው። ሱዳን ጋር ስትሄዱ ያ ነው። በመንግስት ውስጥ ያለ መንግስት መጥፎ ነው የምንለው፣ የፈጥኖ ደራሽ ሰራዊቱ አልበሽር ጃንጃዊ ላይ እዛ አሰልጥኖ፣ አሰልጣኙም አልቡርሃን ነበር ራሱ አሁን ፕሬዚደንት። ዛሬስ ሁለተኛዋን የሱዳን ከተማ ተቆጣጥሯል። ለዚህ ነው ጦር ሰራዊት ማናቸውም ጥይት በአንድ ማዕከላዊ መንግስት ስር መቀመጥ አለበት ሲባል ብዙ ሰው ይከራከራል። ሱዳን በጣም ማሳያ ነች። ፓኪስታን ብትሄዱ ዘ ስቴት ዊዝን ዘ ስቴት ነው ይባሉ። አሁን ትግራይ ውስጥ ያለው አንዱ የስብሰባ ተቃውሞ ምንድን ነው? ወታደራዊ ኃይሉ ለምንድን ነው የፓርቲ ስብሰባ የሚሰበስበው? እንደዚህ አይነት ልምዶች ፓኪስታን ውስጥ አሉ። ፓኪስታን ውስጥ ያለው ወታደር ተመርጫለሁ ብለህ ብትገላመጠው አሁን እያያችሁት ነው። ፕሬዚደንቱን አውርደው ማለት ሩሲያን ደግፋል ብሎ ጥለው ሌላ ፕሬዚደንት ነው የመረጠው። ይህን ያደረገው የፓኪስታኖች ናቸው ከዌስት አሊያን ወዳጆቻቸው ጋር ሆኖ ማለት ነው። እንደዚህ አይነት ሀይል እንዳይፈጠር መሳሪያን በማዕከል የሚቀመጠው ለማንም ጥቅም አይደለም። መሳሪያ በማዕከል መቀመጥ አለበት የሚባለው ለእያንዳንዳችን ኃላፊነት የጎደለው ተግባር ብቻ ስላየን አንድ ሁለት ቦታ መሳሪያ አይሰብሰብ አይባልም። መንግስትም ሪስፖንስብል በሆነ ሁኔታ አክት ማድረግ አለበት። እኛም በህጋዊ መንገድ ከመንግስት ጋር የምናወራበት መንገድ ከተመቻቸ በመንግስት እጅ ነው መያዝ ያለበት። ስለዚህ አማራም ክልል እንግዲህ እያየን ነው። 5000 በላይ ፋኖ እጅ ሰጥቶኛል ብሏል የክልሉ ኮሚኒኬሽን ቢሮ። በፋኖ በኩሌ ማስተባበያ ይሰጥበት እርግጠኛ አይደለሁም፣ ግን ከሰጡም ወደ ሰላም ለማንም እጅ ይሰጥ፣ አማራ ክልል ግን ሰላም ይምጣ። አማራ ክልል በሰጥቶ መቀበል በድርድር የሚመጣ ከሆነ ሰላም አንድ ቀን ማባከን የለብን። በቂ ነው እስካሁን ይወደቅ። አሁንም ምን ያህል ሰው እንደሞተ ምን እንደምን ያው የምታውቁ፣ እንደ ትግራይ ሚዲያም የለም እዛም ገብቶ ለመዘገብም በጣም ከባድ ነው። በማን ኃይል ልትመታ እንደምትችል ማታቅም ላይስ ትግራይ ውስጥ እንደነበረው። ስለዚህ ወደፊት ሁሉም ነገር ልናቅ እንችላለን። አሁንም ግን ሰላም ሰላም፣ በድጋሚ ለሀገራችን በተለይ ለብልጽግና ከፍተኛ ኃላፊዎች፣ አሁንም በድጋሚ የማታሳድጉት የማትቆጣጠሩትን አውሬ አታሳድጉት፣ ዋጋ ትከፍላላችሁ። በምንም መልኩ ህግ ለሁሉም ነው እኩል መሆን ያለበት። ለገሌ ለገሌ የሚባል ጉዳይ የለም። መንግስት በህግ የመጠየቅ መብቱ የተጠበቀ ነው። ግን ሁላችንም ግን በአንድ መስመር ላይ አስቀምጦ ግን ሊጠብቀን ይገባል። ስለዚህ በአጠቃላይ የተናገርኳቸውን ፕሮግራሞች ላይ ዶቶቹን አነካክታችሁ የምታገኙትን ስዕል
ለአድማጮቼ ነው የምትወው። እኔ ሰማራይዝ ከማረገው ኮኔክት ዘ ዶት ኤንድ ስዕሉን ማግኘት ነው ከዛ በኋላ። ለነበረን ቆይታ እጅግ አድርገን እናመሰግናለን። መልካም ውሎ መልካም አዳር ይሁንላችሁ። ወደ በኋላ ተመልሰን እንገናኝ ይመስለኛል። ቻናላችን ላይክ ሰብስክራይብ ማድረጋችሁን አትዘንጉ። መልካም ቀን።